ሰላም፣ እንዴት ናችሁ? ሚሚሻ ነኝ። እንደምትሰነበታችሁ? ዛሬ ደግሞ ሌላ ቪዲዮ ይዤ መጥቻለሁ። እንግዲህ እንድትከታተሉኝ ጠይቃችኋለሁ። ዛሬ ይዤላችሁ የመጣሁት ቋንጣ ከምስር ጋር እንዴት አድርጌ እንደምሰራው ነው። ለሱ የሚያስፈልጉኝ ግብአቶች ይዤ መጥቻለሁ። እዚህ ጋር የምታዩት ቋንጣው ነው። እቤት ራሴ ያደረኩት ቋንጣ ነው። ይሄው በደንብ ደርቋል እንደምታዩት። እሱን እንዴት አድርጌ ከምስር ጋር አብረን እንደምንሰራው ነው። እንግዲህ ለሱ የሚያስፈልጉኝ ምስር፣ የተፈጨ ሽንኩርት፣ በርበሬ፣ ቲማቲም፣ ነጭ ሽንኩርትና ዝንጅብል፣ የተፈጨ ኮረሪማና ኦሊቭ ኦይል አድርጌ ያለው። ያው ትንሽ ደግሞ ቂቤ ጨምርበታለሁ ማለት ነው በመጨረሻው ላይ። እንግዲህ ይህ እነዚህ ናቸው ግብአቶቹ። ሙሉን ቪዲዮ እንድትከታተሉኝ ጠይቃችኋለሁ። አዲስ ለሆናችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው ፖስት የማደርጋችሁን ነገሮች ታገኛላችሁ። ለነባሮቹ ደግሞ እንግዲህ እንደተለመደው ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ሼር እንድታደርጉ ጠይቃችኋለሁ። እንግዲህ አሁን መጀመሪያ ፍሬሹን ቲማቲም፣ ሶስት ቲማቲም ነው የተጠቀምኩት። እሱን እቀቅለዋለሁ ማለት ነው፣ ትንሽ እንዲላጥልኝ ለማድረግ ነው። ከዛ በመቀጠል እንግዲህ ያው ሽንኩርቴን ድስቴ ውስጥ አድርጌ ሽንኩርቴን አቁላላለሁ። ያው እንግዲህ ለዚህ ያዘጋጀሁት ሽንኩርት በዛ አድርጌ ነው ያዘጋጀሁት፣ ምክንያቱም ያው እንደ ቆንጆ ሆኖ ወፈር ብሎ እንዲሰራ ስለፈለግኩኝ ሽንኩርቴን እዚህ ጋር አቁላላለሁኝ። ውሃውን እስከሚመጥልኝ ድረስ ሽንኩርቴን አቁላላለሁ። ከዛ ሽንኩርቱን ትንሽ አንድ ሁለት ደቂቃ ከቆየው በኋላ ጨው ጨምርበታለሁኝ። ያው ሽንኩርት ስናበስል ጨው ስንጨምርበት ያው ቶሎ ያበስለዋል፣ ሽንኩርቱን ቶሎ እንዲያበስልልኝ ለእኔ የሚያስፈልገውን ያክል ጨው ጨምር ያለው። እናንተ ደግሞ ያው እንደምትፈልጉት የጨውን መጠን ራሳችሁ ትወስናላችሁ። ይኸው እዚህ ጋር አሁን ሽንኩርቴ በደንብ እየበሰለልኝ ነው፣ ውሃውን መጥቶል ጨርሶልኛል። እንግዲህ ከዚህ ቀጥልና ዘይቱን ጨምርበታለሁ ማለት ነው። የምጨምረው ዘይት እንደ ትንሽ ነው የምጨምረው፣ ብዙም አልጨምርም። በኋላ ቂቤ መጨመሬ ስለማይቀር ለማቁላላት ያክል ነው ዘይቱን የምጨምረው። ኦሊቭ ኦይል ነው የተጠቀምኩት። ሜቢ 3-4 ሾርባ ማንኪያ ቢሆን ነው እንደሱ የሚሆን። ኦሊቭ ኦይሉን አድርጌ እሱን ትንሽ ጠበስ ጠበስ አድርገዋለሁ። ከዛ ትንሽ ዘይቴ ጠበስ ካልልኝ በኋላ ሽንኩርቱና ዘይቱ ቋንጣውን እጨምራለሁ። ቋንጣውን አብሬ ከሽንኩርቱ ጋርና ከዘይቱ ጋር አብሬ ጠብሰዋለሁኝ። የምፈልገውን ያክል ነው የምጨምረው። እንትኑ ሳይዞን በጣም ድቅቅ አላደርገውም። ለምን ከምስር ጋር ሲሰራ ጎላ ጎላ ብሎ እንዲታይ በማለት ደቀቅ አላደረግኩትም። ተለቅ ተለቅ አድርጌ ነው የቆረጥኩት። እሱን እንግዲህ እንደዚህ ቆራርጬ አብሬ አቁላለዋለሁ ማለት ነው። ያው ቪዲዮውን እንትን እንዳይረዝምባችሁ በማለት ነው ቶሎ ቶሎ የማደርገው እንጂ ሽንኩርቱ እስከሚበስል ምን እስከሚል ያው እንደምታውቁት ብዙ ሰዓት ይጨርሳል። ግን ለቪዲዮ በጣም እንዳይረዝም አጠር አጠር እያደረግኩ ነው ማሳያችሁ። እንግዲህ ይኸው ቋንጣዬን ጨምሬ አንድ ላይ ከሽንኩርቱ ጋር በደንብ አድርጌ ጥብስ አድርገዋለሁ። ከዛ ይኸው እንግዲህ ቅድም የቀቀልኩት ቲማቲም እንደዚህ አድርጌ ልጥና ድቅቅ አድርጌ ከትፌ እጨምረዋለሁ። መጀመሪያ ልጣጩ እንዲላጥልኝ በማለት ነው ያው የቀቀልኩት እንደምታውቁት። አሁን ይሄን በደንብ አድርጌ ልጣጩን ካነሳው በኋላ አድቅቄ ከትፈዋለሁ። ከተቀቀለበት ስለወጣ ትንሽ ትኩስ ነው። ያው ግን ቀጥቅጠን ስለምንጨምረው ምንም ችግር የለውም። እንደዚህ ድቅቅ አድርጌ አድቅቄ ከትፈዋለሁ። ያው እንግዲህ ቋንጣው እና ሽንኩርቱ በደንብ ጥብስ ብሎልኛል። ከዛ የፈጨሁትን ቲማቲም የከተፍኩትን ጨምርና አብሬ ጠብሰዋለሁ ማለት ነው። ሽንኩርቱን፣ ቋንጣውና ቲማቲሙን መጀመሪያ በደንብ ጥብስ አደርገዋለሁ። ይኸው እንግዲህ ሽንኩርቱም ሁሉም ጥብስ ብሎልኛል። ከዛ አንድ ማንኪያ ቂቤ፣ አንድ ሾርባ ማንኪያ ቂቤ ጨምርበታለሁ ማለት ነው። አሁን ሁሉም አንድ ላይ በደንብ ቂቤውን ስጋውን በደንብ ይጠበስልኛል። ከዛ ሁለት የሾርባ ማንኪያ ተኩል በርበሬ ጨምራለሁ ማለት ነው። አነስ ያለች ነው እንትን የሾርባ ማንኪያው፣ ከሻይ ማንኪያም ተለቅ ትላለች። ስለዚህ ሁለት ተኩል በርበሬ አድርግና አሁን አንድ ላይ
በስ አድርገዋለሁ ማለት ነው። ከዛ ካጠገቡ እንደምታዩት ውሃ እያፈላሁኝ ነው። እንግዲህ እሱን የፈላውን ውሃ ጠብ እያደረግኩኝ በደንብ በርበሬውን ሁሉንም አንድ ላይ በደንብ አድርጌ አበስላለሁኝ። ውሃ ጠብ እያደረግኩ የፈላ ውሃ ማድረጉ ቀዝቃዛዋ ስናደርግበት ትንሽ እንደ አዲስ ይሆንብናል፣ ግን እንደዚህ ወጥ ምናምን ስንሰራ ካጠገቡ የፈላ ውሃ ጠብ ማድረጉ ስራውንም ያፋጥነዋል፣ ለወጡም ጥሩ ይመስለኛል። እንደገና ቀዝቃዛ እንደገና ሙቅ ከሚሆን ማለት ነው። እንግዲህ ይኸው እንደምታዩት ትክትክ እያለልኝ ነው፣ በደንብ እየበሰለልኝ ነው። ሁሉ ነገር ቆንጆ ሆኗል። እንግዲህ ውሃ ጨምርበታለሁ ማለት ነው። አሁን የምጨምረው ውሃ ከዚህ በኋላ ውሃ አልጨምርም። ይሄኛውን አንዴት ሲፈላልኝ ነጭ ሽንኩርትና ዝንጅብል የተፈጨውን ጨምርበታለሁ ማለት ነው። እና አብሬ ትንሽ የጨመርኩት ውሃ አጠር እስከሚልልኝ ድረስ አንተከተከዋለሁ ማለት ነው። ይሄ የተፈጨ ነጭ ሽንኩርትና ዝንጅብሉ ነው። ከዚህ ጋር እንግዲህ በደንብ አድርጌ እንደገና ይበስልልኛል ማለት ነው። አንዳንዴ ከሽንኩርት ጋር ነጭ ሽንኩርትና ዝንጅብሉ ይገባል፣ እንደ የራሳችን ምርጫ ነው። እኔ እንግዲህ በጣም ሙትት ብሎ የነጭ ሽንኩርትና ዝንጅብል ጣዕሙ ሲጠፋ ብዙም አይመቸኝም። ስለዚህ ለዛ ብዬ ነው አሁን የጨመርኩት። ግን ገና አሁን ትንሽ ውሃ ጨምሬ ሲንተከተክ እሱ አጠር እስከሚል ድረስ ጊዜ ስላለው ይበቃዋል ለእኔ ብዬ ስላሰብኩ ነው። ይህ እንግዲህ አሁን ሁሉ ነገር ተዋህዶልኛል በደንብ። ነጭ ሽንኩርትና ዝንጅብሉም ሁሉም ነገር ቆንጆ ሆኗል። ጨውም ሁሉም ቆንጆ ነው። አሁን ይሄው ምስሬን በደንብ አድርጌ አጥቤዋለሁ። ምስር እኔ ሳጥብ እንግዲህ ሁላችንም ያው እንደምናውቀው እኔ በቀዝቃዛ ውሃ ነው ማጥበው። በቀዝቃዛ ውሃ ሲታጠብ አይፈርስም ቶሎ፣ አይቦካብንም ምስር እና በጣም ቅዝቅዝ ባለ ውሃ ነው ማጥበው። ነጭ እስከሚሆን ድረስ ውሃ ከለር እስከሚያመጣ በደንብ አጥበዋለሁ። ምስር ስሰራ እንደዛ ነው ማደርገው። እንግዲህ ይኸው የሚበቃኝን ምስር ጨምሬ ሁሉንም ግን ቀስ እያደረግኩኝ አዋህደዋለሁ። ቆንጆ ነው የሚሆነው። እኔ ወዳለው ምስር ላይ ቋንጣ ምናምን ደስ ይላል፣ ለለውጥም ቆንጆ ነው። ያው እንግዲህ ምስሬ ቆንጆ ነው፣ እየበሰለልኝ ነው። ቀስ እያረኩ ነው የማማስለው፣ ሙልትም ስላለ ያው በጣም ቆንጆ ነው። በስሎልኛል፣ ሁሉ ነገር በደንብ ተዋህዶልኛል። ሽታው ራሱ ልዩ ነው። በጣም ቆንጆ ሆኖ ነው የሰራሁት። ከዚህ ላይ እንግዲህ አንድ የሻይ ማንኪያ ኮረሪማ ጨምራለሁ ማለት ነው። መጨረሻ ላይ ኮረሪማውን ጨምርና ትንሽ ደቂቃ ነው እስከሚዋሃድልኝ ድረስ የምጠብቀው። ያው ኮረሪማይን ጨምሬ እንዲህ በደንብ አቀላቅዬ ትንሽ ተክተክ እስከሚልልኝ ጠብቀዋለሁ ማለት ነው። ይህ ሁሉ ነገር እንግዲህ እንደምታዩት እንደዚህ ምር ብሎ ቆንጆ ሆኖ ደርሶልኛል። ምስሩን በስሏል፣ ሁሉ ነገር ቆንጆ ሆኗል። አሁን እንግዲህ እሳቴን አጠፋና እንዴት አድርጌ እንደማቀርበው ደግሞ አሳያችኋለሁ። ይሄው እንግዲህ በመጨረሻ ደርሰናል። እንደዚህ ቆንጆ ሆኖ በደንብ አምሮ ጨርሻለሁኝ። በጣም ያምራል። ሽታው ልዩ ነው። ከለሩም ሁሉ ነገር ቆንጆ ነው። ትወዱታላችሁ ብዬ ገምታለሁ። እንግዲህ ሰርታችሁ ትሞክሩታላችሁ። ከሰርታችሁ ደግሞ ከወደዳችሁት ያው ኮሜንት ላይ ትነግሩኛላችሁ። እስኪ ቀምሼ ደግሞ ልንገራችሁ። ትኩስ ነው እንግዲህ ያው ሁሉ ነገር ቋንጣውም እኩል ነው የሚወጣው። ምስሩን በደንብ ነው እንትን ያለው፣ አልቦካም እንዳለ ምስርነቱ ይታያል እንዳለ። በጣም ቆንጆ ሆኖ ነው የበሰለው። ቅባትም አልበዛበትም። ቆንጆ ሆኖ ነው የተሰራው። ቅባቱም ሁሉም የተስተካከለ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄ ነው። በሚቀጥለው ሌላ ቪዲዮ ይዤ እስከምመጣ አዲስ የሆናችሁ ሰብስክራይብ በማድረግ የዶሎዋን ምልክት በመጫን በየጊዜው ፖስት የማደርገው ነገር ይደርሳችኋል። ለነባሮቹ ደግሞ እንደተለመደው ሁሌም ለምታበረታቱኝ ሁሌም በጣም አመሰግናለሁ። እንግዲህ ቪዲዮውን አይታችሁ ከወደዳችሁት ላይክ ሼር ማድረጉን አትርሱ። ላይክ ሼር ስታደርጉ ነው ቻናሉም የሚያድገው። እንግዲህ እግዚአብሔር አምላክ አገራችንን ሰላም ያድርግልን፣ ሁላችንም በያለንበት ይጠብቀን። በሚቀጥለው ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም ሆኑልኝ።